ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በሰላም መጣችሁ። እሺ በዛሬ ቪዲዮአችን የምናየው እቺን ኢንትሮ ብዙዎቻችሁ ታቁታላችሁ፣ አይታችሁታል። ቲክቶክ ላይም ዩቲዩብ ላይም ጠይቃችሁኛል፣ በጣም ወዳችሁታል። እንዴት ነው የሚሰራ እያላችሁኝ እየጠየቃችሁኝ ነው። ስለዚህ የዚህን ኢንትሮ አሰራር በጣም በቀላሉ በአጭር ሰዓት ውስጥ እንዴት እንደምትሰሩ አሳያችኋለሁ ማለት ነው። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ እንዲሁም የደውል ምልክቷን ኦል ማድረግ እንዳትረሱ። ይሄን ቪዲዮ ደግሞ ፕሊስ ላይክ አድርጉ። እስቲ ላይክ ይሄን ቪዲዮ ከመጀመራችሁ በፊት እሺ ላይክ አደረጋችሁ ወደ ቪዲዮ ምን ታደርጋላችሁ? ዲስክሪፕሽን ላይ ያለ የሆነ ሊንክ አለ። እሱ ሊንክ ክሊክ ስታደርጉ ቴምፕሌት ነው ኖርማል እኔ የሰራው ቴምፕሌት አለ። እሱን ቴምፕሌት ምን ታደርጋላችሁ? ዳውንሎድ 246.7 ኪሎ ባይት ነው፣ በጣም አጭር ናት። እሷን ዳውንሎድ ካደረጋችሁ በኋላ ወደ ፋይል ላይ በመሄድ እንደዚህ ይመጣላችኋል። ከመጣላችሁ እቺን ራይት ክሊክ አድርጋችሁ ኤክስትራክት ትሉታላችሁ። ኤክስትራክት ስትሉ ፓስወርድ ይጠይቃችኋል። ፓስወርድ ኢትዮ ሲኤስ ብላችሁ ኦኬ ስትሉት ኤክስትራክት ያደርግላችኋል ማለት ነው። ይሄውና እንደምትመለከቱት ይሄ የተሰራ ፕሮጀክት ነው ማለት ነው። አሁን ይሄን ፕሮጀክት ክሊክ አድርጋችሁ ትከፍቱታላችሁ። ይሄን ፕሮጀክት እንከፍተዋለን። ከዛ ለእናንተ የሚሆነውን የሚመቸውን ቪዲዮዎች ተሰበስቡና ታዘጋጃላችሁ ማለት ነው። እንደምትመለከቱት ይሄን ይመስላል ፕሮጀክቱ የተሰራው። የተጠቀምነው ግራፊክስ እና ለጽሁፎች ምናምን ይሄን ይመስላሉ። ከለር ምናምን ማለት ነው አንድ ላይ የተሰራ ነው። እኔም ቴምፕሌት ነው ያወረድኩት ማለት ነው። ቴምፕሌት ነው የተጠቀምኩት ምክንያቱም ይሄን ለመስራት ብዙ ሰዓት ይፈጃል ማለት ነው። ስለዚህ አሁን እንዴት እንደሰራው አሳያችኋለሁ። እዚህ ጋር ከታች ሳውንድ አለ። ሳውንዱ ሌላ ነበረ። እናንተ የምትፈልጉትን ሳውንድ መጀመሪያ ከዚህ ከምትፈልጉት ውስጥ ታመጣላችሁ ማለት ነው። የምትፈልጉትን ሳውንድ ታመጣላችሁ። ለምሳሌ እኔ ይሄን አመጣው ወደዚህ እዚህ ውስጥ ታስቀምጣላችሁ። ይሄውና ሳውንዱ ገባ ማለት ነው። ከዛ ምን ታደርጋላችሁ? እዚህ ጋር ሙሉ የምትፈልጉትን ፕሮጀክቶች ቪዲዮዎች ታመጣላችሁ። ይሄውና ብዙ ቪዲዮዎች አሉ ማለት ነው። እነኚህን ቪዲዮዎች ወደዚህ ካመጣችሁ በኋላ ምን ታደርጋላችሁ? መጀመሪያ እቺን እንዲዙም እያደረጋችሁ መጠቀም ትችላላችሁ። እንዲዙም እያደረጋችሁ ፕሮጀክቱ ይሄን ይመስላል። እዚህ ጋር እያንዳንዱ የምትሰሩት ነገር እዚህ ጋር ይመጣላችኋል። ይሄን ኤክስ ልበል እና ላጥፋላችሁ። እንዲ ይመጣላችኋል። እሺ መጀመሪያ እንዲ ነው የሚመጣላችሁ። ምናልባት ከከፈታችሁ ፋይናል ኤክስፖርት የተደረገው ፕሮጀክት እቺን ደብል ክሊክ ስታደርጉ እንዲ ፕሮጀክት ይከፈትላችኋል ማለት ነው። እያንዳንዱ የተሰራ እንዲ ዙም በማድረግ አለ። ለምሳሌ ይሄንን እዚህ ጋር እንዲ ሰፋ ስታረጉ ቪዲዮ ታይትሉን የቱ ጋር እንደተጠቀሙ ሙሉ ነገር ያሳያል። ይሄ ሳውንድ ነው A1 ሚለው፣ እቺኛዋ ደግሞ ቪዲዮ ነገር ናት ቪድ 1 ምትለው ማለት ነው። ስለዚህ አሁን የናንተን እንዴት ነው የምትከቱት? የናንተን ቪዲዮ ለምሳሌ እኔ አሁን መክተት የፈለኩት እቺን ቪዲዮ ቅድሚያ ልክተታት። እስቲ እዚህ ጋር መታችሁ ደብል ክሊክ በሉት። ደብል ክሊክ ስትሉት እዚህ ጋር ይከፈትላችኋል። እቺን እንደዚህ ወደ ታች ድራግ ዙም ምናልባት በጣም ቢዚ ያደርጋል ኮምፒውተራችሁን ግራፊክስ ምናምን ነገር ስለሚጠይቅ እንደዚህ ታደርጋላችሁ። ከዛ እዚህ ጋር የምትፈልጉ ፓርት ቆርጡታላችሁ። እዚህ ጋር እኔ ስራመድ ያለው እንትን ነው። ከዛ ምን ታደርጋላችሁ? ከኪቦርዳችሁ መጀመሪያ ከየት ይጀምር? ከዚህ ጋር ነው እንዲጀምር የተፈለገው። ከኪቦርዳችሁ አይን ትነካላችሁ። ከዛ ፕሌይ ትሉና እስከየት እስከዚች ጋር ትምጣ። ከዛ ከኪቦርዳችሁ ኦን ትነካላችሁ ማለት ነው። አሁን ምን ታደርጋላችሁ? ከኪቦርዳችሁ አልትን ጫና አርጋችሁ ያዙት። ጫና አርጋችሁ ከያዛችሁ በኋላ ይሄን እዚህ ጋር እቺን ድራግ አርጋችሁ አልትን መልቀቅ የለባችሁ። ከዛ መታችሁ እዚች ቪዲዮ ላይ የናንተን ቪዲዮ ትለቁታላችሁ። ስትለቁት እንደምትመለከቱት እዚህ ጋር የጽሁፉ ባክግራውንድ ይቀየራል ማለት ነው። የጽሁፉ ባክግራውንድ ይቀየራል። እንደምትመለከቱት ተቀይሯል። በፊት ሌላ ነበረ ማለት ነው። ተቀይሯል። እንደዚህ ማድረግ ትችላላችሁ። ሁለተኛ ቪዲዮ ይሄ ነው። ይሄንንም እንደዛው ለምሳሌ እዚህ ጋር አንድ ቪዲዮ ላምጣ። እዚህ ጋር ቪዲዮአችሁን እየመረጣችሁ ወይም እንድሰራላችሁ የምትፈልጉት ከሆነ ከታች ትንሽ ቢዚ ምናም ስለሚያደርግ ትንሽ ክፍያ ጠይቃችኋለሁ ማለት ነው። እንድሰራላችሁ የምትፈልጉ ከሆነ
በጣም ብዙ ስራ ስላለብኝ ክፍያ ጠይቃችኋለሁ። እንድሰራላችሁ የምትፈልጉ ከሆነ እሰራላችኋለሁ። እሺ ቀጣይ ፒሲ ምናምን ከሌላችሁ ከዛ ይሄ ምን ታደርጋላችሁ? ሌላ ሁለተኛ ቪዲዮ እዚህ ላይ ተከታላችሁ። የመጀመሪያውን ጨረስን። ሁለተኛው ላይ ይሄ መጥቷል። ከዛ እዚህ ጋር የምትፈልጉት ቪዲዮ ከየት እንዲጀምር ነው የፈለጋችሁት? እኔ ከዚህ ጋር ዙም ከሚለው ከኮምፒውተሬ አይን ነካለው። ከዛ ፕሌይ ብዬ ከዛ እዚህ አካባቢ ከኮምፒውተሬ ኦን ነካለው ማለት ነው። ኦን ከነካችሁ በኋላ አልትን እንዳትለቁት። አልትን ጫና አርጋችሁ ያዙና አሁን ከዚህ ጋር ድራግ ማውዛችሁን ድራግ አርጋችሁ ወደዚህኛው ቪዲዮ እዚች ጋር ይገባል ማለት ነው። እዚች ጋር ትለቁታላችሁ። እንደምትመለከቱት አሁን ተቀይሯል ማለት ነው። ትንሽ ኮምፒውተራችሁ ምናምን ቢዚ ያረጋል አሪፍ ግራፊክስ ከሌለው። እንደምትመለከቱት መጀመሪያ ከነበረው ኢሜጅ ጋር ሪፕሌስ አርገናል። ይሄ ማለት ቪዲዮ መተካት ማለት ነው። እንደዚህ ተተኩታላችሁ ማለት ነው። እንደምትመለከቱት ተቀይሯል። አሁን ምን ታደርጋላችሁ? ወደ እናንተ ከለር ትቀይሩታላችሁ። ለምሳሌ እዚህ ጋር አሁን ቴክኖሎጂ የሚል ጽሁፍ አለ። እቺ ቴክኖሎጂ የምትል ጽሁፍ እዚች ጋር ቴክስት የምትል ነገር አለች። እቿት እዚች ጋር እሷን ደብል ክሊክ አድርጓት። ደብል ክሊክ ስታደርጓት እንደምትመለከቱት ወደዚህ ይመጣል። እዚህ ጋር ወደዚህ ይመጣል። ከዛ ወደ እዚች ታች ባሯ ላይ በመሄድ ግራፊክስ ምትለዋን ክሊክ አርጋችሁ ጽሁፉን መቀየር ትችላላችሁ ማለት ነው። እንደምትመለከቱት አሁን እዚህ ላይ ደብል ክሊክ አርጉት። ከዛ የምትፈልጉት ቴክኖሎጂ ነው የሚለው የናንተ ለምሳሌ ቭሎግ ከሆነ ቭሎግስ ትላላችሁ ማለት ነው። ለምሳሌ ይሄን እንደዚህ አይነት ሎጎዎችን ምናልባት የአቤል ብርሃኑ ሁለተኛው ቻናሉ ላይ በጣም ፋስት ትራንዚሽን ያለው እንደምትመለከቱት ቭሎግ ተቀየረ ማለት ነው። ወደ ሶስተኛው ቪዲዮ እነኚህ ምናምን ከላይ የተሰሩት ከለሮች ምናምን ነገር ናቸው። አሁን ሶስተኛው ቴክስት ያው ቴክስት ስሪ የሚል ነገር አለ። እሱን ደብል ክሊክ ስታደርጉ ወደዚህ ይመጣል። ከዛስ እዚህ ጋር መታችሁ ደብል ክሊክ አድርጉት። ዩቲዩብ ቲፕስ ነው የሚለው እናንተ ምን ልበላችሁ? እሺ ቴክኖሎጂ አልኩት ይሄንን። ከዛስ በቃ አሁን ይሄን ኤክስ ብላችሁ ወደዚህ ወደ ፕሮጀክት ትመለሳላችሁ። እንደምትመለከቱት አሁን ይቀይረዋል። እንደምትመለከቱት ተቀይሯል እንደዚህ ማለት ነው። ሌላ እቺ ግራፊክስ ምትሏን ክሊክ በማድረግ የዚህ የሼፑን ከለር ምናምን የጽሁፉን ከለር መቀየር ትችላላችሁ። እዚች ጋር ግራፊክስ የሚለውን በመንካት እንደምትመለከቱት ግራፊክስ ላይ መጥቷል። ከዛ ከመጣችሁ በኋላ እዚች ጋር ኤዲት ምትላለች እሷን ክሊክ በማድረግ መቀየር የፈለግነው እቺን ነው። ሙሉ ነገር እዚህ ጋር መቀየር ትችላላችሁ። ኤዲት እሺ አላመጣልኝም። ደብል ክሊክ በለው ይኸውና አሁን አመጣልኝ። እዚህ ጋር ሙሉ ሼፑን ምናምን መቀየር ትችላላችሁ። እዚህ ጋር ያመጣላችኋል የጽሁፉን ትራንዚሽን ምናምን ሙሉ ነገር መስራት ትችላላችሁ። በተረፈ እዚህ ጋር የጽሁፉን ትራንዚሽን ምናምን ሙሉ ነገር ሼፑን ይኸው እንደዚህ መቀነስ መጨመር ምናምን ትችላላችሁ። እንደዚህ መስራት ትችላላችሁ ማለት ነው። ሙሉ ነገር አለው። እዚህ ጋር ከለር ምናምን ዋይት ከለር ምናምን ነገር አለው። እንደዚህ መስራት ትችላላችሁ። በድጋሚ ኤዲት ለማድረግ ወደ ኤዲት ላይ ተመለሱና ሌሎችን ኤዲት ታረጋላችሁ። ወዴት ማለት ነው? ፕሮጀክት ሚለው ላይ ነው ሄዳችሁ እንዲህ ማድረግ ትችላላችሁ ማለት ነው። ቴክስቶችን ሙሉ እንደዚህ ቀይሩ እስከ መጨረሻ እየሄዳችሁ ከለሩንም አጀስት ማድረግ ትችላላችሁ ማለት ነው። ይሄው ሙሉ ቴክስት እንደዚህ መቀየር ትችላላችሁ። ሌላ በተጨማሪ ሳውንድ ነው። ሳውንድ ስናስገባ ሳውንድ ምን ፈልገውን ሳውንድ ከኮፒራይት ነጻ የሆኑ ሳውንዶችን ከዩቲዩብ ላይብራሪ ማግኘት ትችላላችሁ። ይሄው ለምሳሌ እቺን ሳውንድ ሁሉ ሰዳት ደብል ክሊክ አረኩት እሱ ሳውንድ። እሺ ይሄኛው አይደለም እቻትና እቺን ሳውንድ ይሄን ሳውንድ መውሰድ ፈለኩ። ስለዚህ አሁን መውሰድ የፈለኩት ከዚህ ፓርት ነው እንሰማዋለን። እሺ እቺን ሳውንድ ነው መውሰድ የፈለኩት። አሁን ከኮምፒውተራችሁ አልት ትጫኑና እዚች ጋር የሳውንድ በተን አለች። መጀመሪያ እቺን ዲሌት አድርጉ። ክሊክ አርጋችሁ ከኮምፒውተራችሁ ዲሌት ታረጋላችሁ። ከዛ እዚች ጋር ከኮምፒውተራችሁ አልትን ተጭናችሁ እቺን የሳውንድ በተን እዚች ጋር እሷን ድራግ አርጋችሁ ወደዚህ ታመጣላችሁ። አሁን ምን አረገ? ሳውንድ አልቀበልም ማለት። ስለዚህ ምን ታደርጋላችሁ? እዚህ ጋር መጣችሁ እቺን ማብራት እንዳትረሱ የሳውንድ ማለት ነው። ኦኬ አልትን አትጫኑም። እዚህ ጋር ሪፕሌስ ስላልሆነ አልትን እንዳትጫኑ። ቅድም
ሪፕሌስ ሲሆን ነው አንድን ቪዲዮ በሌላ ቪዲዮ መተካት ሲሆን አልትን ትጫናላችሁ። አሁን ግን አልትን አትጫኑም። ቀጥታ ድራግ አርጋችሁ ይሄው ወደዚህ እንደዚህ ማምጣት ነው። እንደምትመለከቱት የኔ የኢንትሮ ሳውንዱን አስገባው። ከዛ እዚች ጋር ከት ምትል ነገር አለች። እቺ የምላጭ ምልክት አምጥታችሁ ወደዚህ ጋር ታስጠጉታላችሁ። ከዛ እንቆርጣታለን። ይሄውና እዚች ጋር ምልክት አረገ ከት አርገን ከዛ እዚች ጋር እቺን የሴሌክሽን ምልክት ክሊክ በማድረግ እቺን ዲሊት እናደርጋለን ማለት ነው። ሳውንዱን እንደዚህ መተካት እንችላለን። በጣም ቀላል ነው። ሙሉ እንደዚህ መስራት ትችላላችሁ። ኮምፒውተራችሁ ቢዚ ምናምን የሚሆንባችሁ ከሆነ ይሄውና እንደምትመለከቱት እንደዚህ መቀየር ትችላላችሁ። ይሄ ትራንዚሽኑ ምናምን በፊት የተሰራ ነው። እናንተም ከፈለጋችሁ መቀየር ትችላላችሁ። ይሄ ሙሉ ቴምፕሌት ነው። ይሄንን ይሄውና ከለር እዚህ ጋር ሌላ አራተኛ ቴክስት እችን ቴክስት መቀየር ከፈለጋችሁ ይሄው እዚህ ጋር መጣችሁ እንደዚህ መቀየር ትችላላችሁ ማለት ነው። ሙሉ ቴክስቱን ወደ ፕሮጀክት ተመለስን። ሌላ በቃ ቪዲዮአችሁን ሰብሰብ አርጋችሁ ድራግ ከኮምፒውተራችሁ አልትን ተጭናችሁ ሪፕሌስ ማድረግ ነው እያንዳንዱ ነገር። ይሄን ይመስላል ማለት ነው። ይሄን ይመስላል። ሰርታችሁ ከጨረሳችሁ በኋላ ምን ታደርጋላችሁ? ኤክስፖርት እንዴት ነው የምናደርገው? ከኮምፒውተራችን ኮንትሮል ኤምን ስትነኩ ይሄንን ወደ ቪዲዮ ፋይናል ቪዲዮ ይቀይርላችኋል ማለት ነው። ኤክስፖርት ማድረግ ትችላላችሁ። ወይም ደግሞ እዚህ ጋር በመምጣት ኤክስፖርት ሚል ነገር ታገኛላችሁ ማለት ነው። ኮንትሮል ኤም ሚዲያ ሚለውን እሱን ክሊክ ስታደርጉ ኤክስፖርት ማድረግ ትችላላችሁ። እንደምትመለከቱት መጥቶላችኋል። ሰርታችሁ ሲጨርሱ ኤክስፖርት የምታደርጉት ከዛ እዚህ ጋር ትመጣላችሁ። እቺን ክሊክ ከዛ እዚህ ጋር ኤች 264 ሚለው መሆኑን አረጋግጡ። ከዛ እዚህ ጋር ትመጡና ዩቲዩብ 1080 ፉል ኤችዲ አልትራ ማለት ትችላላችሁ። የዩቲዩብ ግን በጣም ሜጋባይቱ ሃይ ነው የሚሆንባችሁ። አሁን 62 ነው። ይሄው 154 ሆነ። የ30 ሰከንድ ቪዲዮ ማለት ነው። ስለዚህ እኔ ሁሌም ኤክስፖርት ማደርገው በዚህ ነው። ዩቲዩብ 1080 ፉል ኤችዲ በሱ ኤክስፖርት አረጋዋለሁ ማለት ነው። ኤክስፖርት እዚህ ጋር ፕሮጀክት ሚለውን ክሊክ በማድረግ የቱ ጋር እንዲቀመጥ ነው የፈለጋችሁት ሚለውን እዚህ ጋር መምረጥ ትችላላችሁ ማለት ነው። ቪዲዮ ላይ ማለት ነው። ስለዚህ እኔ የቱ ጋር መረጥኩ? ኢንትሮ ሁሌ ማስቀምጥበት አለ። ፕሮላስት እዚህ ጋር ነው ማስቀምጠው። ይኸው ኢንትሮ ብዬ አስቀመጥኩት። እዚህ ጋር ኢንትሮ ሴቭ አረኩት ማለት ነው። ከዛ ኤክስፖርት ሚለውን ክሊክ በማድረግ ኤክስፖርት ያደርጋል ማለት ነው። እንደምትመለከቱት በቃ እንደዚህ ነው ኤክስፖርት የምታደርጉት። ጨረሳችሁ። ይሄን ይመስላል። በተረፈ ሌላ ጥያቄ ምናምን ነገር ካለ መጠየቅ ትችላላችሁ። ኢንትሮ ምናምን ይሄኛው ኢንትሮ እንዲሰራላችሁ የምትፈልጉ ከሆነ ደግሞ ያው ከታች ኢንስታግራም፣ ቴሌግራም ሊንክ አለ። እሱ ላይ መጠየቅ ትችላላችሁ ማለት ነው። ከጨረሳችሁ በኋላ ያው ቪዲዮ ነው፣ ኖርማል ቪዲዮ ነው። በስልካችሁም በኮምፒውተራችሁም ቪዲዮን አምጥታችሁ ድራግ በማድረግ መተካት ትችላላችሁ ማለት ነው። ይሄን ይመስላል። ሮላስ ይሄውና ኢንትሮ ፋይናል ኢንትሮ ይሄን ይመስላል። ስለዚህ በቀላሉ እንደዚህ መስራት ትችላላችሁ። ከታች ዲስክሪፕሽን ላይ ሊንክ አለ። እሱ በመንካት ማለት ነው። ፋይናል ኢንትሮ ይሄን ይመስላል። የ30 ሰከንድ ቪዲዮ ነው። ስለዚህ እናንተ የምትፈልጉትን ጽሁፍ ማስገባት ትችላላችሁ። ከቪዲዮ ጋር ተቀራራቢ የሆነን ቪዲዮ ድራግ በማድረግ መጠቀም ትችላላችሁ። ይሄን ይመስላል። በቀጣይ በአሪፍ ቪዲዮ እንገናኛለን። መልካም ቀን፣ መልካም ጊዜ ይሁንላችሁ። ባይ ባይ።